የሚገርም ጥንቃቄ ነው። አረ ለጥንቃቄ አይደለም እና ለምንድነው? ፋሽን ነው ፋሽን ነው ፋሽን ነው ፋሽን ነው ዘውነ ተዘጋጀበት እንቀጥ ወይ ግንባር ላይ ያረከው ምንድነው? አረ እቺን ለመሸፈን ብዬ ነው ምንድነው መጨነቅ በሆነ ባልሆነው 10 ሞልቶ ያቅም ዓለም 9 ነው በሎ እንጂ ደንደራራ በሎ እንጂ ደንደራ። እሺ ጥሩ ነው ግን ድምጽን 37.5 አርገ መስፈን እየቻልክ አንተ ግን ሃይ ፒች እየተጠቀም 37.7 37.8 ታርቀዋል። ይሄ ደግሞ ድምጽ ይገልጽ ድምጽን ሞተ ማለት ደግሞ መስፈን አክቲቭ ማለት ሌላው የማይክ አጠቃቀምን ወድጃለሁ። ካፍ በቂ ርቀት አለው። እንኑ ርቀት ጠብቀ ከዘፈክ ጥሩ ድምጽ ይሞን ትችላለህ። አዎ እኔም ከሷ ጋር ተመሳሳይ የሆነ ሐሳብ ነኝ። የድምጽ ሙቀት የጨመረው በሚወጣውና በሚወርደው ድምጽ መሃል በቂ ርቀት ስለማጣብቅ በሚወጣውና በሚወርደው ድምጽ መሃል በቂ ርቀት ተጠቅመ ከዘፈክ ድምጽ ከሞት ይድናል። የመኖር ተስፋ ይጨምራል። ስለዚህ ይሄንን በሁለተኛው ዙር አስተካክለና እሺ ከመልካም ነገሮች ሲጀምር የሙዚቃ ምርጫህን በጣም ወድጃለሁ። በዚህ ሰዓት መጠንቀቅ እንጂ መጨነቅ አያስፈልግም። ሌላው ባንታ ዘባፈን ውስጥ የታዘብኩት ምንድነው? ትሸርፋል። አሁን በግብቶን ማንንም አይደለም። በጣም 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 ትሸራርፋል። ሜጀር የነበረውን ማይነር አድርገ ትሸራርፈዋል። በዛ ላይ ዘፈኑ ቡርካን ቅብሎብሃል። ጉሮሮህንና አፍህን በትክክል መሸፈን አልቻለም። ስለዚህ ገበር ያስገባል። አይደል? እድል ሰጠነው ሌላ ዘፈን መስፈን መስፈን ይችላል? አዎ። እሺ ቀጥል። እሺ አመሰግናለሁ። ጭርሲል አሉድም ጭርሲል አሉድም አባብሉኝ አጫውቱኝ ሌላ ላስቸግርም ከጎኔ ሰው ሳጣ ጭርሲል አሉድም ማሂ ጭርሲል አሉድም ጭርሲል አሉድም አባብሉኝ አጫውቱኝ ሌላ ላስቸግርም ከጎኔ ሰው ሳጣ ጭርሲል አሉድም። ምን አይነት ዳገት ይሆንክ ልጅ ነበና።